አኮ ወእቱ መተንብል ወኢ መላክ አላ ለሊሁ እግዚ ዘመጻ ዋዳሃነነ ወኢያነነ በደመነኪ ወኢ በሞተ ብእሲ አላ በደሙ ባይቲቱ ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይ መላክ አይደለም። በባይድ ደም በሩቅ ብእሲ ሞት አላዳነን ራሱ በደሙ አዳነን እንጂ። ሃይማኖተ አበው ገጽ 300 እኛ በደለው የኛ ኃጢአት ጌታ የተወደዳችሁና የተከበራችሁ የሉል እግዚአብሔር ቤተሰቦች በአምላካችንና በመድኃኒታችን በሉል እግዚአብሔር ስም ሁላችሁንም ሰላም ላችኋለሁ። እግዚአብሔር የተመሰገነ ይሁን። ሞገስነ ወክብረነ ቀርነ ስለዚህ ዛሬ ደህንነት ማለት ምን ማለት ነው የሚለውን ጥያቄ አንስተን ትምህርታችንን እንጀምራለን። መርጌታ ጽጌ ትምህርቱን ይጀምርልናል። አምላካችን እግዚአብሔር ደግሞ ለነዚህ ቀናት ስላበቃን እናመሰግናለን። ደህንነት ደህና መሆን ማለት ነው። ቃል በቃል ስናየው ደህንነት ማለት ደህና መሆን ነው። ማናቸውንም ፈውስ ደህንነት ብለን ልንቀበለው እንችላለን። ከለምጽ መዳንም አንድ ደህንነት ነው። ከሌሎችም በሽታዎች መዳን ራሱን የቻለ ደህንነት ነው። መጽሐፍ ቅዱስ የሚገልጸው አገላለጽ በልዩ ልዩ ሁኔታ ቢሆንም እኛ የምናተኩርበት ደህንነት ቃሉ ትርጉሙ ግን ከሞት ወደ ህይወት መሻገር፣ ከጨለማ ወደ ብርሃን መውጣት፣ ከሰይጣን አገዛዝ ወደ እግዚአብሔር መንግስት መፍለስ፣ ይህ ትልቁ ደህንነታችን። በቃ ደህንነት ማለት ወይም ደህና መሆን ማለት ከነዚህ ነገሮች ነፃ የወጡለት ነው። ስለዚህ ደህንነት ማለት ከአንድ ነገር መውጣት፣ ከውድቀት ማምለጥ፣ ከሞት ማምለጥ፣ ከጨለማ ማምለጥ፣ ከሰይጣን አገዛዝ ማምለጥ ማለት ነው ደህንነት ማለት። የተነገረው ነገር እንዳለ ሆኖ ዝም ብሎ አጠር ባለ ቃል ለመግለጽ ብቻ ነው። በስጋም ሆነ በመንፈስ ከማንኛውም አይነት ክፋትና ጉዳት መዳን ብለው ይተረጉሙታል።
የመጽሐፍ ቅዱስ መዝገበ ቃላት ላይ سنመለከት ይሄን እናገኛለን። በጥቅሉ መጽሐፍ ቅዱስ ስለ ሁለት አይነት ደህንነቶች ይነግራናል። ስለ ስጋዊ ደህንነት እና ስለ መንፈሳዊ ደህንነት ይነግራናል። እንግዲህ ትልቁ ትኩረት ልናረጋግጥ የሚገባው እንደተባለው ከስጋዊ ይልቅ መንፈሳዊ የሆነው ደህንነት ላይ ስለሆነ እሱን በሚከተሉት በስፋት እናያለን። ባጭሩ ትርጉሙ በስጋም ሆነ በመንፈስ ካለ ክፋትና ጉዳት ነፃ መውጣት መዳን ማለት ነው። ያው ወንድሞቼ እንደተናገሩት ነው መዳን ማለት እንደያረፍ ተነገሩ እንደየቃላገባቡ ሊተረጎም ይችላል። ለምሳሌ ከበሽታ መዳን የሚለውን ብንመለከት የመጀመሪያው አዛሄል ይገናኘው ሄደ ከነርሱም ጋር ከደማስቆ መልካሙን ነገር ሁሉ የ40 ግመል ጭነት ገጸ በረከት ወሰደ። መጥቶም በፊቱ ቆመና ልጅህ የሶርያ ንጉስ ወልደ አዴር ከዚህ በሽታ እድናለሁን ሲል ወደ አንተ ልኮኛል አለ። ኤልሳም ሄድ መዳንስ ትድናለህ። ጥያቄው ምንድነው? ስለ በሽታ መዳን ነው እዚህ ጋር የተጠየቀው። በመጽሐፍ ቅዱስ ላይ ከበሽታም የሚፈወሱ ሰዎች ድነዋል ይድናሉ ተብሎ ይነገርላቸዋል ማለት ነው። ከጦርነትም ነፃ መውጣት አንደኛው ደህንነት ተብሎ ነው የሚነገረው በመጽሐፍ ቅዱስ። ይሄ መጽሐፍ ቅዱሳዊ ነው። ለምሳሌ ከሃማ እጅ እግዚአብሔር እስራኤል እንዴት እንደሚያድን የተናገረበት ክፍል አለ። ቃሉን ላንብበው። በዚህ ጊዜ ቸል ብትይ ረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። ረፍትና መዳን ይሁን የዘላለምን ህይወት ጉዳይ አይደለም የሚናገረው። ሃማ በእስራኤላውያን ላይ ጦርነት አውጇል፣ ሞት አውጇል። ከዛ መርዶክዮስ ምንድነው ያለው? ለእስራኤል መዳንን ከሌላ ወገን መዳን የሚል ቃል እናገኛለን። ይሄ ማለት ከነበሩበት ሁኔታ የሚያወጣ እግዚአብሔር ሌላ አዳኝ ይልካል ብሎ ነው የተናገረው። ይሄም ከጦርነት መዳን ተብሎ ተነግሯል። ሌላው ነብዩ ሙሴ የወተሩን ልጆች ከረኞች እንዳዳነ ይናገራል። አዳነን ብሎ ይናገራሉ። ሲራቅና ሚሳቅ አብድናጎ ወደ እሳቱ ሲጣሉ አምላካችን እግዚአብሔር ያድነናል። ባያድነንም እንኳን ትርጉሙ ልዩ ትርጉም የለውም። ቃሉ ማለት ነው። ቃሉ ልዩ ትርጉም የለውም። ይሄም መዳን ተብሎ ተነግሯል። ሌላው ከችግር መዳን ራሱ ደህንነት ተብሏል። አንድ ሰው በችግር ውስጥ ሲሆን ከረሃብም ይሆን ከየትኛውም ነገር ይሆን ሲድን ከችግር ራሱ ይላል ይህ ችግረኛ ጮኸ እግዚአብሔርም ሰማው። ዝንቱ ነዳ ይጸራው እግዚአብሔር ሰማው። ይህ ችግረኛ ጮኸ እግዚአብሔርም ሰማው። ወእምኩሉ ምንዳቤሁ አዳኑ ከችግሩም ሁሉ ምናለው አዳነው የሚል ቃል እናገኛለን። ስለዚህ ከችግርም መዳን ደህንነት ተብሎ እናያለን። ሌላ እስራኤላውያን ወደ ከነአን እየተጓዙ በነበሩበት ሰዓት እባብ ነደፋቸውና ሙሴ የናስ እባብ እንዲሰቅልና የተነደፉ ሰዎች ያንን እንዲመለከቱ አደረገ እግዚአብሔር ተናገረው። በዚህ መንገድ ሙሴ የናሱን እባብ ሰርቶ በአላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። አሁን የሚያሳየው በሽታውን ነው። መርዙ በውስጡ እንዳይኖር እንዳይገለው አደረገው እባቡን ሲመለከት ማለት። ይሄም መዳን ተብሎ ተተርጉሟል ወይም ተነግሯል። ኢየሱስም ዞር ብሎ አያትና ልጄ ሆይ አይዞሽ። አሁን ምን ይሄስ ለፈውስ ነው የሚናገረው? እምነትሽ አድኖሻል። አሁን ይሄም ቢሆን የሚያሳየው ምንድነው? የስጋን ፈውስ፣ የስጋን ደህንነት፣ የስጋን መዳን ነው የሚያመለክተው። ሌላው ከባርነት ነፃ መውጣት፣ በባርነት ተይዞ የነበረ ሰው ነፃ ሲወጣ ይሄም ቃሉ ምን ተብሎ የሚነገረው? በመጽሐፍ ቅዱስ መዳን ተብሎ ተነግሯል። ለምሳሌ ወንድሞቹ እግዚአብሔር በእጁ መዳንን እንዲሰጣቸው እንዲያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉ መዳንን። ሙሴ እስራኤላውያን በእርሱ እግዚአብሔር እንደሚያድናቸው በእርሱ አማካኝነት እግዚአብሔር እስራኤል እንደሚያድን ያስባሉ ብሎ ያስብ ነበር፣ ግን አላሰቡም። ይሄም ቃል ምንድነው ተብሎ የተነገረው? መዳን፣ በእጁ መዳንን። ይሄም ከባርነት ነፃ መሆንን መዳን ተብሎ ተተርጉሟል። የመጨረሻውና ዋናው ዓላማችን ምንናገረው? ከዘላለም ሞት መዳን። ትምህርታችን ማብይ ርዕስ ይሄ ነው። ለምንድን ነው ደህንነት ያስፈልገው? ለምንድን ነው የሚለውን ሐሳብ እዚህ ከእግዚአብሔር ቃል አኳያ እናንሳ። ደህንነት ለምን አስፈልጋል?
መርጌታ ጽጌ። እሺ ደህንነት ሲነሳ ከምን የሚል ጥያቄ መነሳቱ የግድ ነው። ያ ጥያቄ ደግሞ መልስ ካላገኘ ደህንነት ትርጉም የለሽ ይሆናል። ስለዚህ ደህንነት ትርጉም ያለውና ትክክለኛ የሚሆነው ያ ከበስተኋላ ያለው ጥያቄ ሲመለስ ነው። ስለዚህ መጽሐፍ ቅዱስ ስለዚህ ታላቅ የሰው ዘር ደህንነት ሲናገር መጀመሪያ ውድቀት እንዳለ ነው የሚናገረው። ስለዚህ ውድቀት አለ። ሰው ከምን ዳነ ሲባል ከውድቀት ወይም ደግሞ ከሞት ነው የሚባል። ውድቀት ማለት በዚህ አባባል ተሸራፎ መውደቅ ማለት አይደለም። ውድቀት ማለት የእግዚአብሔርን ትእዛዝ በመተላለፍ ሞትን መሞት ነው። መጽሐፍ ቅዱስ ስለዚህ ነገር የሚናገረው አለ። የሰው ልጅ መጀመሪያ በክብር እንደተፈጠረ መጽሐፍ ቅዱስ ይናገራል። በክብር ነው የተፈጠረ። እንደ ሰው ልጅ የከበረ እንደ ሰው ልጅም የተዋረደ የለም በታሪክ። እንደ ሰው ልጅ ከብሮ የተፈጠረ እንደ ሰው ልጅም ደግሞ ተዋርዶ የታየ የለም። የሰው ልጅ ክብርና ስልጣን በመጀመሪያ ፍጥረት መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 26 እስከ 29 ሲፈጠር ከተፈጥሮ ጋር ነው አብሮ የተሰጠው። ስለዚህ እግዚአብሔርም አለ ይላል መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 26 እስከ 29 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የባህራሶችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም፣ የባህር አሶችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። እግዚአብሔርም አለ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውንና ዘር ያለውንም ዛፍ ሁሉ ሰጠኋችሁ ብሎ እንዳለ የበረከት ቃል ነው የሚናገረው። ከመፍጠሩ በፊትም እንዲህ ይሆኑ ዘንድ ይገዙ ዘንድ በሰማይ ያሉ አዕዋፍን በምድር ያሉ እንስሳትን አራዊትን በባህር ውስጥ ያሉ ፍጥረታትን ሁሉ ይገዙ ዘንድ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ ያንኑ ከመፍጠሩ በፊት የተናገረው ከፈጠረ በኋላ የፈጠረው ሰው ጆሮ እየሰማ እንደገና ደግሞ ነገረው። ይህ ከገሌ በስተቀር የማንለው ከፍጥረት ሁሉ በላይ የሆነ ትልቅ ክብር ነው የሰው ልጅ ክብር። በእንዲህ አይነት ክብር የተፈጠረ ሰው ወድቋል። እግዚአብሔር አምላክ አንድ ትእዛዝ አዘዝዎታል። ይህን ሁሉ በረከት ከባረከው በኋላ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና አለው። በጣም ከባድ መለኮታዊ ትእዛዝ ነው። መከበር መጠበቅ ያለበት ነው። ሊከበርና ሊያዝም የሚገባው ሕግ ነው። ይህንን ሕግ መተላለፍ ማለት እጅግ በጣም ከባድ ነገር ነው። ስለዚህ የሰው ልጅ ደህንነትን አገኘ የተባለው ወይም ደግሞ ደህንነት የተገኘው ከምንድን ነው ሲባል ከዚህ ውድቀት ነው። የሚገርመው ነገር የውድቀቱ ክፋት ዝም ብሎ እንደማንኛውም ዛፍ ሲርበው እንደሚበለው ቆርጦ የመብላት ምስጢር አይደለም። ጠላት መጥቶ ሲመክረው እና ወደ ሴቲቱ የገባው ያ የጠላት ምክር እንደ እግዚአብሔር ትሆናላችሁ፣ ምንም አይጎዳችሁ፣ እንደማንኛውም ዛፍ አይደለም። ይሄን ብቻ አይደለም የነገራቸው፣ ሲነግራቸው እግዚአብሔር እንደርሱ እንዳትሆኑ ስለሚያውቅ ይሄን ብትበሉ ደግሞ አይኖቻችሁ ስለሚከፈቱና እንደ እግዚአብሔር ስለምትሆኑ ነው ብሎ ነው ያላቸው። ስለዚህ በሔዋን አይምሮ የተወረወረው እግዚአብሔር እየዋሸን ነው፣ እግዚአብሔር እንደርሱ እንዳንሆን ስለፈለገ ነው ይሄንን ነገር እንደ ማስፈራሪያ የተጠቀመበት። አሁን ምስጢሩ ገባኝ በሚል መንፈስ ነው ሔዋን የሄደችው። ለመብላት ያስጎመጃት ያጓጓት ይሄ ነገር ሁሉ በአይምሮ ገብቶ ነው። የፍሬው ጉዳይ ብቻ አይደለም፣ የፍሬው ጉዳይ ብቻ አይደለም፣ ምክሩ ተጽዕኖ አሳድሮባታል። አስብ፣ እንደ እግዚአብሔር ለመሆን የተበላ ዛፍ ምን ያህል ሞት እንደሚያመጣ አስብ። ወንጀሉ ከባድ ነው። ይሄንን በፍጡር ጣልቃ ገብነት የምታመጣው
እርቅ አይደለም ይሄ። ይሄ ውድቀት ከባድ ውድቀት ነው። እግዚአብሔር ራሱ መልእክት ካላደረገ ራሱ መፍትሄ ካላመጣ የራሱ መለኮታዊ አሰራር ካልተዘረጋ በስተቀር ውድቀቱ ከባድ ውድቀት ነው። አስብ፣ ምድራውያን ነገስታት ክብራቸው ሲነካ፣ መፈንቅለ መንግስት ሲደረግ፣ እጅ ከፍንጅ ቢያዝ፣ ወይ አንድ ሰው ስልጣን ወጥቶ ሊቀማ ሸፈተ ቢባል በዚያ ሰው ላይ ምን ያህል ዘመቻ እንደሚካሄድበት ቢያዝ ምን ያህል የሞት ቅጣት እንደሚደረግበት እናውቃለን። ተሳክቶላቸው አዳምና ሔዋን ዛፉን በልተው እግዚአብሔር ቢሆኑ እግዚአብሔር ምን ይሆን ነበር? ክፋቱ አይገርማችሁ? የኃጢአቱ ክፋት አስቡት። ከዚህ ውድቀት ነው አሁን እንግዲህ ድነት መጣ የሚባለው። ደህንነት የተወለደው ከዚህ ውድቀት ነው። የነሱ ኃጢአት አሁን ከዓለም ላይ ከሚታየው ኃጢአት ለየት ያለ ነው። በጣም የሚፈልጉት ሀብታም መሆን አይደለም። ሁሉም የነሱ ነው። በሬ ከብት ላም ማግኘት ብርና ወርቅ ማግኘት ሳይሆን ራሱ እግዚአብሔር መሆን ነው። እሱ ነው የጠላት ምክርም እሱ ነው። እውነት ለመናገር የተዘናጉትና ቸል ያሉት ነገር ቢኖር እኔ ይህን ሳነብ ጥያቄ የሚፈጠርብኝ ለምን አንተ በልተው አምላክ አልሆንህም ቢሉት ኑሮ ያለ ማለታቸው ነገር በቃ ሰይጣን ቢሆን ይህን ነገር በልተው አምላክ መሆን ቢቻል ኑሮ ማንም ሳይማክር እሱ ያደረገው ነበር። ራሱ አምላክነትን ሲሻ ምን አይነት ውድቀት እንደወደቀ ያውቀዋል። ያንን ውድቀት በእነሱ ለማምጣት ነው ሰይጣንም ይህንን ሀሳብ ያመጣባቸው። ስለዚህ ውድቀቱን በጣም ያስከፋው የአንድ ዛፍ ፍሬ የመበላት ያለመበላት ጉዳይ ሳይሆን በውስጥ ያለው አጀንዳ በእግዚአብሔር ህልውና እሱ ነው። እሱ ነው እግዚአብሔርም በበላ ቀን ሞትን ትሞታለህ ሲል ዝም ብሎ ቅጠሉን ቆርጦ የመብላት ነገር ብቻ ሳይሆን ከበስተጀርባ ጠላት ምን ነገር እንደሚያመጣም ያይ ነበር እግዚአብሔር በርቀት። ያንንም እያየ ነው ከዚህ በበላ ቀን ሞትን ትሞታለህ እና እንዳትበላ ያለው። በየትኛውም ምክር ይሁን በራሱ ተነሳሽነት እንዳያደርገው የተሰጠ ማስጠንቀቂያ ይመስለኛል። እኔ ደህንነት ያስፈለገበት ትልቁ ምክንያት ሰው ስለወደቀ ነው። ሰው ወደቀ ስንል ጥቅል ነገር ነው የሚያሳየን። መንፈሳዊ ውድቀት አለ። በመንፈሳዊ ውድቀቱ የተነሳ ደግሞ የደረሱበት ስጋዊ ውድቀቶች አሉ፣ ስጋዊ ጉድለቶች አሉ። ቅድም ያየናቸው እግዚአብሔር ማዳኑን የተናገረባቸው ሁለት ዘርፎች ናቸው ብለን እንዳየነው ከህመም፣ ከጦርነት፣ ከመሳሰሉት ችግሮች የመዳን ጉዳይ ስንመለከት በውድቀት የተነሳ የመጡ ነገሮች ናቸው። በውድቀት ውስጥ የሚጠቀለሉ ነገሮች ናቸው። በመንፈሳዊ ውድቀት ማለት ነው። በመንፈሳዊ ውድቀት ውስጥ የሚካተቱ ነገሮች ናቸው። መንፈሳዊ ውድቀታችን የወለዳቸው ነገሮች ናቸው። ስለዚህ ሰው ስለወደቀ ዘፍጥረት 3 ላይ እንደሚነግረን ሰው ስለወደቀ ከዚህ ውድቀቱ የሚነሳበት መንገድ ስላስፈለገ ነው። በመልኩና በመሳሪያው የተፈጠረ ሰው ክቡር ሆኖ የተፈጠረው ሰው ከእግዚአብሔር ስለተለየ በውድቀት የተነሳ ከእግዚአብሔር ስለተለየ ይሄንን ሰው መልሶ ወደ እግዚአብሔር ለማቅረብ ስራ መስራት ስላለበት ነው ደህንነት አስፈላጊ የሆነው። መጽሐፍ ቅዱስ ይሄንን ብሎ ይነግረናል። አንድ ሰው ብቻ አይደለም የወደቀው። መጀመሪያ ስናየው አዳም ወደቀ፣ ከሔዋን ጋር ሳቱ፣ ተላለፉ። ውድቀቱ እነሱ ላይ ብቻ አይደለም የቀረው። በአንድ ሰው በደል ኃጢአት ወደ ዓለም ገባ ነው የሚለው። ከዚህ ኃጢአት የተነሳ ደግሞ ሞት ለሁሉም ሰው ደረሰ ነው የሚለን የሮሜ 5:12 ላይ። ስለዚህ ሁሉ ሰው በደለኛ ስለሆነ፣ ሁሉ ሰው ኃጢአተኛ ስለሆነ፣ ሁሉ ሰው ከእግዚአብሔር ስለተለየ ይህንን ከእግዚአብሔር የተለየውን ሰው መልሶ ወደ እርሱ ለማቅረብና ከእርሱ ጋር ለማስታረቅ የቀደመውን ግንኙነቱን እንደገና ለመመስረት ስራ መስራት ስላስፈለገ ነው ደህንነት አስፈላጊ የሚሆነው። በወደቀበት ጊዜ እግዚአብሔር ያስተላለፈው ፍርድ አለ። ሞትም ይህም ፍሬ በበላ ጊዜ ሞትን ትሞታለህ የሚለው ቃል እውን ሆኖበታል። እንደተባለው ጊዜ ጠብቆ በሂደት የሚከናወን ነገር አይደለም፣ በበላበት ቅጽበት የተከናወነ ድርጊት ነው። ይሄ ደግሞ መንፈሳዊ ሞቱን የሚያሳይ ነው። ስለዚህ ይህንን መንፈሳዊ ሞት ለማጥፋትና ሕያው ሆኖ እንዲኖር ለማድረግ የደህንነት አስፈላጊነት ምንም ጥያቄ የለውም። የወደቁበት ምክንያት እንደተገለጠው የሚፈልጉት አንድን መልአክ መምሰል ወይም ከነሱ የተለየ ሰማይን ወይም ምድርን መምሰል ሳይሆን እንስሳትን ወይም የተለየ ፍጡር መምሰል ሳይሆን
ቀደም ሲል እንደተገለጠው መለኮትን መሆን ሰይጣንም ያላቸው ወይም እባቡ የተባለው ዲያብሎስም ያላቸው እንደ እግዚአብሔር ተሆናላችሁ። የመለኮትን ሽተው ነው እንግዲህ ቀደም እንደተመለከተ ነው በመርጌታ ጽጌ እንደተናገረው መለኮትን ነው ያሻት መለኮትን ነው የፈለጉት መለኮትነትን ነው የፈለጉት ፍጡር መሆን አልፈለጉ መለኮትን መሆን ፈለጉ። በዚህ ምክንያት ያንን እጽ በሉ ከበሉ በኋላ ፍርዱ ተላለፈ። ያን ጊዜ የሰው ልጅ በሙሉ ወይም ከነሱ ጀምሮ የሰው ልጅ በሙሉ ኃጢያተኛና ከእግዚአብሔር የተለየ ሆነ። ይህንን ቅዱሳን አባቶቻችን ሲያስተምሩ ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 5 ቁጥር 12 ጀምሮ እንደዚህ ይላል፣ ስለዚህ ምክንያት ኃጢያት በአንድ ሰው ወደ ዓለም ገባ፣ በኃጢያትም ሞት። ኃጢያት ወደ ሰው ገባ፣ ኃጢያት ደግሞ ሞትን አስከተለ። ወደ ዓለም ገባ ሲል ወደ ሰው ሁሉ ነው። እንደዚሁም ሁሉ ኃጢያትን ስላደረጉ ሞት ለሰው ሁሉ ደረሰ፣ አለየም። ሁሉም ሞት የተገባ ሆነ። ሁሉም ኃጢያትን ሰራ። በዛ አማካኝነት ኃጢያት በአንድ ሰው በኩል ነው የሚለው፣ በብዙዎች በኩል አይደለም፣ በመጀመሪያው ሰው በኩል ነው ገባ የሚለው። ሁሉም ሰው ሞት የተገባ ሆነ። ነገር ግን በአዳም መተላለፍ ምሳሌ ኃጢያት ባልሰሩት ላይ እንኳን ምን ባልሰሩት ላይ ኃጢያት ባልሰሩት ብፁዓን የምንላቸው አባቶቻችን ቅዱሳን የምንላቸው አባቶቻችን ራሳቸው በእጃቸው ኃጢያት ያልሰሩ በአንደበታቸው ኃጢያት ያልሰሩ በህይወታቸው ኃጢያት ያልሰሩ እንኳን በማን በኩል ነው የሚለው? በአዳም በኩል ኃጢያት ያዛቸው፣ ኃጢያት ነገሰባቸው ወይም ሞት ነገሰባቸው። ምንድነው? አባታችሁ ኃጢያት ሰርቷል፣ ስለዚህ ሞት አንተ ሊይዝህ መብት አለኝ ይላል ማለት ነው። ጻድቁ ቤት ገብቶ ጻድቁ ምንም አማራጭ የለው። እስመ ሞት ቀነዮሙ ለሰብ ማአዳም እስከ ሙሴ ወለካለ አንሂ እለ ኢአበሱ አምሳለ ሎቱ ለአዳም እምቀዲሙ ዘአበሰ ቦቱ አዳም ወሶበ አበሰ አዳም ሶቢሃ ወለደ ዘከመ አምሳሊሁ ወሙሴሂ ኢክህለ ያሰስል ሞተ አላ ሎቱኒ ሂዞ ወለኩሎሙ ለኮኑ እምደሬሁ ቀነዮሙ ሞት። ሃይማኖተ አበው ገጽ 145 ላይ ትርጓሜውን እንትን ልበለው። ከአዳም ጀምሮ እስከ ሙሴ ሰዎችን በአዳም በደል አምሳል ያልበደሉ ሌሎችንም ከቅዱስ ሐዋርያው ጳውሎስ በሮሜ ምዕራፍ 5 ቁጥር 12 ላይ ከተናገረው ጋር ይገናኛል ይህ ሐሳብ። ከአዳም እስከ ሙሴ ሰዎችን በአዳም በደል አምሳል ያልበደሉ ሌሎችንም ሞት እንደገዛቸው ተነገረ። መጀመሪያ የበደለ አዳም ነው። አዳምን በበደለ ጊዜ የሚመስሉትን ያን ጊዜ ወለደ። የበደሉትን ወለደ። እግዚአብሔርን ያሳዘኑትን ወለደ አዳም። እሱን የሚመስሉ በደለኞችን የወለደው ኃጢያተኛው ሰው የወለደው እሱን የመሰለ ኃጢያተኛ ወለደ ነው የሚለው። የመሰሉትን በደለኞችን ወለደ። ስለዚህ የተወለደው ሁሉ ከእግዚአብሔር የተለየ፣ የተወለደው ሁሉ ለሰይጣን የሚቀርብ፣ ለአጋንንት የሚቀርብ፣ ለሞት የሚቀርብ፣ ለኃጢያት የሚቀርብ፣ ከእግዚአብሔር የሚርቅ፣ ከጽድቅ የሚርቅ እየሆነ ሄደ ማለት ነው። ምክንያቱም የሚወለደው የኃጢያት ባለቤት የኃጢያት ንብረት ተረካቢ ሆኖ ነው የሚወለደው ማለት ነው። ሙሴም አለ ሙሴም ሞትን ያጠፋ ዘንድ አልቻለም። ሙሴም ሞትን ያጠፋ ዘንድ አልቻለም። ትልቅ ሰው ነው ሙሴ። ከእግዚአብሔር ጋር የተነጋገረ ነው፣ አፍላፍ የተነጋገረ ነው። ይህም እንኳን ሞትን ያጠፋ ዘንድ አልቻለም። እሱንም ከሱ በኋላ ያሉትንም ሞት ገዛቸው ይላል። እንግዲህ ነቢያቶችን የምንላቸው ቅዱሳን አባቶቻችን የምንላቸው በሞት ውስጥ እንደሆነ እናያለን በመጽሐፍ ቅዱስ። ሌላው ነብዩ ዳዊትን سنመለከት እስመናሁ በኃጢያት ተጸነስኩ ወባመጻ ወለደተኒም ይሄንን ሐሳብ እንትን ይላል። እነሆ በኃጢያት ተጸነስኩ። ልብ በለውን ጽንሱ ራሱ ሲከናወን በኃጢያት እንትን ውስጥ ነው ተከናወነ። በተለየ ነገር ሆኖ አይደለም የተከናወነ። በኃጢያት ተጸነስኩ ወባመጻ ወለደተኒም እናቴን ባመጻ ምን አለችኝ ወለደች። አሁን እዛ ጽንሱ ውስጥ እንዳለ እንኳን ኃጢያተኝነቱን የሚያውቅ ሰው ነው። አሁንም ከእግዚአብሔር ቃል እንተነምራው እዮብ ላይ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹህ ይሆን ዘንድ እንዴት ይችላል? ሁሉም ምን ይያለ ነው? ኃጢያተኛ ነው። መጽሐፈ እዮብ 25 ቁጥር 4 ላይ ዮሐንስ አፈወርቅ
ወይት ከሃል ያሉ ሰብ እንበለ ኃጢያት ወፈድፋደሰ እንተ ተከውን እምህሊና እስመ ህሊና ሁለ ሰብ ይትወላወል እምጊዜ ልደቱ እስከ ለተሞቱ ይላል ሃይማኖት አባለ ዮሐንስ አፈወርቅ ነን ያለው አማርኛው ላነበው ሰውም ያለ ኃጢያት ሊኖር አይችልም ይልቁንም ከሃልየው ኃጢያት የሚነጻ የለም የሰው ህሊና ከተወለደበት ቀን ጀምሮ ዳዊት በእናቴ ማይጸን አለ ዮሐንስ ከተወለደበት ይሄ ደግሞ የማሰላሰሉን ጉዳይ ነው ዮሐንስ አፈወርቅ እየተናገረ ያለው የማሰላሰል ሰው ከተወለደበት ጊዜ ያያል ይመለከታል ምን ይላል ከዛን ሰዓት ጀምሮ በኃጢያት ውስጥ ነው ህሊናው ያወጣል ያወርዳል አንድ ጊዜ ይበድላል አንድ ጊዜ ጽድቅን ይሰራል ጽድቅን ሲሰራ ወደ እግዚአብሔር ይወግናል ኃጢያትን ሲሰራ ደግሞ ወደ ሰይጣን ወይም ወደ ሞት ይወግናል ነብዩ ኢሳይያስ የእግዚአብሔር ሰው እንደዚህ አለ አቤቱ ባንተ ላይ ኃጢያትን ሰርተናልና ክፋታችንና የአባቶቻችን በደል እናውቃለን እኛም ሰርተናል አለ የአባቶቻችንንም በደል እናውቃለን ነቢያት ነው እግዚአብሔርን ያገለገለ ግን ይሄን ይላል እንደውም ከንፈሩ በረከሰበት ህዝብ መካከል ማን ነው በረከሰ ህዝብ መካከል ነኝና ከንፈሬ ምን ብሏል ነው የሚለው ረክሷል ኃጢያተኛ መሆኑን ያሳይና ሁሉም ኃጢያተኛ ነው ደግሞ ሌላ ክፍል ላይ ሁሉ ኃጢያትን ሰርቷል የእግዚአብሔርም ክብር ጎሏቸዋል ሮሜ ምዕራፍ 3 ቁጥር 23 እንደው ሐዋርያው ቅዱስ ጳውሎስ እዚያው ላይ እንደዚህ ይላል እንግዲህ ምን ይሁን ከነርሱን በልጣለን ከቶ አይደለም አይሁድም የግሪክሶችም ሁሉ ከኃጢያት በታች እንደሆኑ አስቀድመን ከሳናቸዋል ሁሉም ኃጢያተኛ ነው ውድቀት ማለት ይሄ ነው ሰው ሁሉ በኃጢያት ውስጥ ከኃጢያት የነጻ ዘር የለም አባቶቻችን ስለዚህ በዚህ ውድቀት ውስጥ ሆነ ሞት ያዘው ሞት ገዛው የሰው ልጅ በሙሉ ሞት ይገዛው ነው ስለዚህ ደህንነት ለምን አስፈልገ የሚለው ሐሳብ ባጭሩ መድኃኒት ለምን አስፈልገ ብሎ እንደመጣየት ነው መድኃኒት ደም የሚያስፈልገው ሁሉ ጊዜ ምን ሲኖር ነው በሽተኛ ሲኖር በሽታም ሲኖር ነው ወደዚህ ወደ መጽሐፍ ቅዱስም ሐሳብ ስንመጣ ደንነት ያስፈልገው ሰው ምን ስለሆነ ነው ስለሞተ ነው ስለሞተ ከመተበት ህይወት መፈወስ መዳን ስለአስፈልገ ደንነት የሚባል መሰረታዊ ነገር አስፈልገ ስለዚህ አዳም ከወደቀ በኋላ ውድቀቱን ያስከፋው ክፉ ያደረገው ነገር ምንድነው ከእርግማን በኋላ የኖረው ኑሮ አንደኛ በተረገመ ምድር ላይ የተረገመ ኑሮ እንዲኖር ነው የሆነው እሷ ኃጢያትን ሲሰራ ምድር ማብራ ነው የተረገመችው ምድር አብራም ስትረገም ምክንያቱም መጽሐፍ ቅዱስ እንስሳቱን ሁሉ እሱ እንዲገዛ ፍጥረታትን ሁሉ ገዢ የበላይ ሆኖ እንዲኖር ነበር ያደረገውና ስም ያወጣላቸው የሚወዳቸው የሚታዘዙት እንስሳት እንኳን በጠላትነት ነው የዞሩበት ይሄ ማለት ምን ማለት ነው ምን ያህል የአዳም ውድቀት የከፋ ውድቀት እንደነበረ ስለምግቡ አስበው አያውቅም ስለሚጠጣው አስበው አያውቅም ስለኑሮ አስበው አያውቅም ሰው እየቆፈረ ምግብ እያዘጋጀ ነገ ምን በላ ይሆን እያለ እንዲጨነቅ የሆነው የውድቀቱ አስከፊነት ምን ያህል እንደሆነ ነው ሁለተኛው ላልተፈጠረለት ሞት እንዲገዛ ሆኗል ምን ስለሆነ ስለወደቀ ውድቀቱ በጣም አስከፊ ያደረገው የእንስሳቱ ማመጽ የፍጥረታት እሱ ላይ ማመጽ ብቻም ሳይሆን ላላሰበው ላልተፈጠረለት ሞት ተገዢ ነው የሆነው ስለዚህ እግዚአብሔር አፈር ነህና ወደ አፈር ትመለሳለህ ብሎ የተሰጠው የህያው እስትንፋስ ለዘላለም የሚኖርበት በክብር በጌትነት የሚኖርበት እስትንፋስ ነበር ግን ካለመታዘዙ የመጣው ፍዳ በሞት እንዲኖር ነውና ያ የእግዚአብሔር ልጅ ተብሎ ክብር ተብሎ ታላቅ ስልጣን በዛ በገነት ውስጥ ኖሮት ይኖር የነበረ አዳም ብዙ ነገሩ ተበላሽቶ አንደኛ ሲሞት ከእግዚአብሔር ፊት ነው የሸሸው ከእግዚአብሔር ነው የተለየው ከእግዚአብሔር ብቻም ሳይሆን ደግሞ ወደ አፈር የሚሄድ ማንነት እንደኖረው ነውና ውድቀቱ በጣም አስከፊ የሆነ ነቢያት ሁሉ እንዲያለቅሱ ብዙ ቀደም እንዳልነው ብዙ እየተጉ ብዙ ሞገስ ያላቸው አንዳንዶቹ እንደውም ጽድቃቸው ፍጹም ተብሎ ይታወጀላቸው ሁሉ ግን ጀርባቸውን ፍጻሜያቸውን ሲያዩ ሞት ስለሆነ ኑሯቸው ሁሉ የለቅሶ የእንባ ነበርና ያዳም ውድቀት በጣም አስከፊ ስለሆነ ምን አስፈልገ ደህንነት አስፈልገ ስለዚህ ወደ ሶስተኛው ጥያቄ እንሄድና
ምንድን ነበር አሁን የህዝቡ ያዳምና የልጆቹ ተስፋ ምን ነበር? እንዳንዶ በበሽታ ውስጥ ነው፣ በስቃይ ውስጥ ነው፣ በዘላለም ሞት ውስጥ ነው ያለው። በውስጡ ያለው ጭላንጭል፣ የተስፋው ጭላንጭል ምን ነበር? ምንን ያሰበ ነበር አዳምና ልጆቹ ወይም የሰው ልጆች ሁሉ ተስፋ አድርገው ይጓዙት የነበረው? ህይወት ምን አይነት ነበር? ተስፋው ምን ነበር የሚለውን ሲታማር ጌታ ጽጌን ጀምርና እሱን ደግሞ እናውራ። እግዚአብሔር በምህረቱ ባለጠጋ ነው። ከምህረቱ ባለጠግነት የተነሳ ወዲያውኑ ባጠፉት ጥፋት የሚገባቸውን ቅጣት ካስተላለፈ በኋላ በተስፋ ነው ንግግሩን ይቋጫል። እባቡን ሲረግመው በሆድህ ትሄዳለህ፣ የምድርን አፈር ትልሳለህ፣ የተረገምክ ትሆናለህ ካራዊት ሁሉ ብሎ ካለው በኋላ ወአስተጻር ማይከለ ብሲት ወማይከለ የተ ማይከለ ዘራ ወማይከለ ዘረከ ብሎታል። ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ነው ያለው። ይህ አሁን በጣም መሰረታዊና ወሳኝ ተስፋ ነው። እንዲያውም ብዙ የቤተ ክርስቲያን ሊቃውንት አባቶች ጌታችን ብሉይ ኪዳንንም ሐዲስ ኪዳንንም የጨረሰበት ክፍል ብለው ነው የሚናገሩት። ይሄን ውድቀትም መዚያው ላይ ደህንነትም መዚያው ላይ የታየው ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስክን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣለህ ነው ያለው። ሰኮናውን ትቀጠቅጣለህ፣ አንዳንድ ትርጉሞች ሰኮናውን ትመለከታለህ የሚል ቃል ተጠቅመዋል። ወይም ደግሞ እንግዲህ ትነክሳለህ፣ ትነድፋለህ። የባብ ስራው እንስሳው ከእንስሳው ጋር በተያያዘ ሁኔታ ነው እግዚአብሔር ሰይጣንን ዘንዶ አውሬ ቀደመ እባብ ብሎ የገለጠውና ልክ መገለጫው ይሄ እባብ ነው፣ የዲያብሎስ መገለጫ እና የእባብ ክፋቱ እግር ነው የሚነድፈው። ከጉልበት በላይ ወጥቶ ብዙ አይናደፍም። ሰኮና ነው ከታች የሚናደፈው። ቅርብ ለሆነበት ለሱ ቅርብ ለሆነው ነገር እዚያው ላይ ነው የሚናደፈው እና ትመለከታለህ የሚለው ቃል ምናልባት የበለጠ ሊመቸው ይችላል። ትቀጠቅጣለህ ነው ያለው። ምናልባት የሴቲቱ ዘር የባቡን ራስ ይቀጠቅጣል እንደተባለ በዚያው በይቀጠቅጣል አካሄድ እባቡንም እንደዚሁ ትቀጠቅጣለህ ብሎ ነው የተናገረለት። አንድ ቃል ነው ለሁለቱም የተጠቀመው። ምንም ይሁን ምን እባቡ ለሴቲቱ ዘር፣ የሴቲቱ ዘር ደግሞ ለባቡ፣ አሁን ሁለቱ ጠላቶች ተመስርተዋል። ይሄ የተስፋ ቃል ነው። አሁን ጠላትነትን የመመስረት ጉዳይ ሳይሆን ተስፋ እዚህ ላይ የምናየው። እኔ በጣም የሚገርመኝ ለምንድን ነው የሴቲቱን ዘር የባቡን ራስ ይቀጠቅጣል ብሎ ያለው? ከራስ ላይ ከባቡ ራስ ላይ ያወጣው ለምንድን ነው? እባብን ደግሞ ከግር ከታች ከሰኮና ያደረገው ለምንድን ነው? ይህ ተስፋ ምን ነው የሚያመለክተው? ዋና መልእክቱ ምንድን ነው? እዚያ ላይ የሚያሳየን ነገር ብለን ስንመለከት ራስ እንደምንመለከተው መጽሐፍ ቅዱስ በብዙ ቦታ ላይ እንደሚገልጸው አዲስ ኪዳን በተለይ ራስን የከፍታዎች ሁሉ ከፍታ አድርጎ ነው የሚገልጸው። ሁለተኛ ነገር ደግሞ የነገሮች ሁሉ ምንጭ ነው። የነገሮች ሁሉ ምንጭ ነው። ራስ ከሌለ አካል አለ ማለት አይቻልም። የነገሮች ሁሉ ዋናው ነገር መንቀሳቀሻ ራስ ነው። ዲያብሎስን ራሱን ይቀጠቀጣል ሲል የማንነት መለያና መልኩን ይፈርሳል ማለት ነው። አንድ ሰው አካሉ በየትኛውም አደጋ ተጎድቶ ከአንገት በላይ የሆነው ማንነቱ እስኪጠፋ ድረስ በመኪና አደጋ ቢጎዳ ማን እንደሆነ ለማወቅ ያን ሰው በፍጹም አይቻልም። ምክንያቱም መለየው ማንነቱ መልኩ እኔነቱ ከአንገቱ በላይ ስለሆነ እንዳለ ፈርሷል ማለት ነው። ጠፍቷል በቃ ይሄ ሰውዬ። አሁን ምንም ማድረግ አይቻልም። እንዲሁ ልጅ ጠፋብን ያለ ሰው መጥቶ ሊሆን ይችላል ብሎ ካልወሰደ በስተቀር ወይም ደግሞ ልብሱን ያየ ልብሱ ይኸው እናውቀዋለን በልብሱ የሚል ሰው ካልመጣ በስተቀር በምንም ተአምር ይህን ሰው መልኩን አይቶ እንግዲህ እገሌ ነው ማለት አይቻልም። ምክንያቱም ሌላው አካል በብዙ መንገድ ሊመሳሰል ስለሚችል ሰኮና ደግሞ
መሄጃ መንቀሳቀሻችን ነው። አቅጣጫን ጠብቀን የምንሄድበት እግር አቅጣጫን ከሳተ ከፈለግነው መንገድ አንደርስም። ስለዚህ የዲያብሎስ ዋና ዓላማው ምንድነው? ሰኮነውን ትቀጠቅጣለህ ሲባል የሰውን አካሄድ ሁሉ ግዜ ታጣምማለህ ማለት ነው። አካሄዱን ታበላሻለህ። ከግቡ እንዳይደርስ መተስገ ብትሰግድልኝ አለው አይደል ኢየሱስን? ይሄ እኮ የዓላማ ፈተና ነው። ኢየሱስን ከዓላማው ሊያወጣው እኮ ነው። ኢየሱስ የመጣው የእግዚአብሔርን እቅድና ሐሳብ ሊያስፈጽም እንጂ የዲያብሎስን ሐሳብ ለማስፈጸም አይደለም፣ ወይም ደግሞ የራሱን ተልእኮ ለመፈጸም አይደለም የመጣው። ስለዚህ ብትሰግድልኝ ሲል ዓላማውን ለማስቀየር ነው የመጣውና ዲያብሎስ ሁልጊዜ አካሄድን አቅጣጫ ለማስቀየር ስለሆነ ሁልጊዜ ዓላማው የሚያደርገው ስራ ሁሉ እግሩን ትመለከታለህ ወይም ደግሞ ሰኮነውን ትቀጠቅጣለህ ተባለ። የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ የሴቲቱ ዘር የተባለው ያን የእባቡን ራስ ይቀጠቅጣል ሲባል እንዳልኩህ እባቡን ማንነቱንና እኔነቱን እስኪያጣ ድረስ የሚናፈርስበት መለኮታዊ ቁጣ የተሰነዘረበት ነው ማለት ነው። ስለዚህ እዚያ ላይ ተስፋ ተሰጥቷል። ዲያብሎስ አንድ ቀን እንደሚቀጠቅጥ፣ አንድ ቀን እንደሚፈርስ ነገሮቹ እዚያ ላይ ተቀምጧል። እግዚአብሔር የበቀል ጨንገር፣ የቁጣ ጨንገር እዚያ ላይ መዟል ማለት ነው። አዳም ያሰናከለኝ አንድ ቀን ማንነቱ እስኪጠፋ ድረስ ጠላት እንደሚያፈርሰው የሴቲቱ ዘር እንደሚበቀለው አዳም እዚህ ላይ ሰማ ማለት ነው። አንድ ነገር ተቀበለ፣ ተስፋ ያዘ እንደሚበቀልለት። ከዚያ ቀጥሎ አንድ ጥቅስ ብቻ ልጨምርና ለወንድሞቼ ተዋለሁ። ዘፍጥረት 3:15 ላይ ነው ይህንን ቃል የተናገረው እግዚአብሔር፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮነውን ትቀጠቅጣለህ ያለው ዘፍጥረት 3:15 ነው። ዘፍጥረት 3:22 ላይ እዚያው ምዕራፍ ውስጥ እግዚአብሔር ምን አለ? እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንዳንዱ ሆነ፣ ወኮነ አዳም ከመ አሐዱ እምኔ ነው። አዳም ከመ ያእምር ሠናየ ወእኩየ፣ አዳም ክፉና መልካሙን ለማወቅ ከኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም የሕይወትን ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር አዳም እግዚአብሔር ይህን ሳያደርግ ያንን ተስፋ ሰጥቶ ብቻ የእባቡ ራስ ይቀጠቀጣል የሴቲቱ ዘር ደግሞ ሰኮና ሰኮነውን ይቀጠቀጣል ብሎ ይህን ተስፋ ሰጥቶ ብቻ ቢሄድ አዳም በገነት ጥቂት ቀን እድል አግኝቶ ቢቆይ የሕይወት ዛፍ ደግሞ አለች፣ የሕይወትን ዛፍ ቢበላ እጣ ፈንታው ምን ይሆን ነበር? የማይሞት የተፈረደበት ሆኖ ይቀር ነበር ማለት ነው። ለዚህ ነው እግዚአብሔር በምህረቱ ባለጸጋ ስለሆነ አሁንም እጁን እንዳይዘረጋና ከሕይወት ዛፍ ቅጠል ወስዶ እንዳይበላ ለዘላለምም ሕያው እንዳይሆን፣ ምክንያቱም እርቅ የሌለው ጠብ ይሆናል ማለት ነው። እርቅ የሌለው ጠብ ይህ እንዳይሆን ከዚህ ይውጣ አለና በድብቅም እንዳይገባ የምትገለባበት ሰይፍንና ኪሩቤልን እዚያ ላይ ያስቀመጠ ማለት ነው። ስለዚህ አዳም ያንን የሕይወት ዛፍ ቢበላ ከዚያ ላይ ለዘላለም ሕያው ሆኖ ይኖራል፣ እርቁ ግን አይከናወንም። እርግማኑን እንደያዘ በቃ ለዘላለም ትውልዱን በጉልበቱ የያዘውን በወገቡ የያዘውን ትውልድ በሙሉ እንደያዘ የሞት ሰው ሆኖ የእርግማንና የቀጣት ሰው ሆኖ ይኖራል ማለት ነው። ስለዚህ እግዚአብሔር አምላክ ሊያድነው እቅድና አጀንዳ ስለያዘ ከዚህ ይውጣ ወደ ተፈጠረባት መሬት ይሄድና እዚያ ይረስ ነው ያለ። ወደ ሕይወት ዛፍ እጁን ሰርቶ እንዳይበላና ሕያው እንዳይሆን ይሄ ኪዳናችን ነው። እግዚአብሔር ለኛ ያደረገው ኪዳንና ተስፋ ነው ማለት ነው። እዚህ ላይ እንግዲህ ይሄ የወደቀው ሰው እግዚአብሔር የተስፋ ቃል ሰጥቶታል። መርጌታ ጽጌ እንደተናገረው ዘፍጥረት ምዕራፍ 3 ቁጥር 15 ላይ የሴቲቱ ዘር የሚለው የተስፋ ቃል አለ። ያ ለወደቁት እዛ ላይ ተስፋው ለተቀበሉት ለአዳምና ለሔዋን ትልቅ ተስፋ ነበር። ምክንያቱም ተስፋ ቆርጠው ባሉበት ሰዓት ነው ይህንን ተስፋ እግዚአብሔር የሰጣቸው። እዚህ ላይ ሆነን ስናስበው ቀላል ሊሆን ይችላል። እነሱ ላይ ሆነን ብናስበው ግን በጣም ትልቅ እድል፣ ትልቅ ተስፋ ነው እግዚአብሔር የሰጣቸው። እና እዚህ ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተመለከትኩት አንድ ነገር ነው። ሰይጣን ከሰው ልጆች ጋር ቤተሰብነትን መመስረት ነበር የፈለገው ዓላማው፣ እቅዱም እሱ ነው። ግን አልተከናወነለትም። ጠላትነት ተፈጠረበት። እግዚአብሔር መጥቶ ጠላትነትን አደረገ። በሰው ልጆችና በሰይጣን መካከል
እግዚአብሔር ጣልቃ ገብቶ ጠላትነትን ፈጠረ። ለዘላለም ቀጣይነት እንዳይኖረው ማለት ነው። ምንም እንኳን ሰው ከሰይጣን ጋር በአንዳንድ ሐሳቦች ቢስማማም የሰይጣንን ፈለግ ቢከተልም ግን ወዱ አይደለም። ያለ ፍላጎት ነው። ጠላትነት አለ። ጠላትነትን እግዚአብሔር አስቀምጦበታል። ይሄ ደግሞ ትልቅ እንትን ነው። ዝም ብሎም ቢሆን ኑሮ እኮ ወዳጅነትን መስረታል በቃ ልንቀጥለው ነበር ማለት እግዚአብሔር ረስተ ነው ምን ወር ነበር። እግዚአብሔር እንዳንረሳ ያደረገን ይሄ ተስፋ ቃል ይመስለኛል። እሱን እንጠላትን ማነው ሰይጣንን እንደ ጠላት ነው ሁሉ ጊዜ የምንቆጥረውና ይሄ ትልቅ የተስፋ ቃል ነው። ሌላው ከዚህ ቀጥሎ እግዚአብሔር ሁሉ ጊዜ ከሰው ልጆች ጋር ግንኙነትን ያደርጋል ወይም ህብረትን ያደርጋል። በመላእክት አማካኝነት ነቢያቶችን በመላእክ ድምጽ በመላእክ ህብረቱን ቀጥሏል። ይሄ የተስፋ ቃል ለምሳሌ ዘፍጥረት ምዕራፍ 12 ቁጥር 3 ላይ ለአብርሃምን አብርሃም ጻወ ተፈለጥ ማዝማሪ ከአብርሃም አብርሃም ከዘመዶች ተለይ ብሎ እግዚአብሔር አብርሃምን በጠራው ወቅት እንዲህ አለው፣ የምድር ነገዶች ባንተ ይባረካሉ የሚል የተስፋ ቃል ሰጠው። አብርሃም ከመጠራቱ በፊት ነገዶች ተፈጥረዋል። ያም ነገድ የተፈጠረው በኃጢአት ምክንያት ነው። ባቢሎን ምድር ላይ ትልቅ ግንብ ገነቡ። እግዚአብሔር ላይ ለመድረስ ገነቡ። ወደ ላይ ወደ ሰማይ የሚደርስ ግንብ ለመገንባት ተነሱ። ሲነሱ እግዚአብሔር ኑ እንውረድ ነገራቸውን እንደባልቀው አለ። ግንባቸውን አፈራረሰው። ቋንቋቸው ተደበላለቀ። ነገድ አንድ ብሔረሰብ ወደ ብዙ ብሔረሰብ ሆነ ማለት ነው። የአዳም ዘር በሙሉ በነገድ በነገር ተከፋፈለ። አብርሃም እንግዲህ ከዚህ ከመከፋፈል በኋላ ነው የተጠራው። ዘፍጥረት ምዕራፍ 11 ላይ እንደምንመለከተው መከፋፈል ሆነ። ዘፍጥረት ምዕራፍ 12 ላይ አብርሃም ተጠራ። አብርሃም ሲጠራ እግዚአብሔር የተናገረው ነገር ብከ ይትባረኩ ሁሉም አሕዛበ ምድር፣ የምድር ነገዶች ሁሉ በዘርህ ይባረካሉ ወይም ባንተ ይባረካሉ አለ። አሁን ይሄ የተስፋ ቃል የተወሰነ ነገድን ብቻ ያሳይ የተወሰነ ዘርን ብቻ ያሳይ፣ እግዚአብሔር ለሰው ልጆች ሁሉ የሆነውን የተስፋ ቃል ሰጠ። ይህንን የተስፋ ቃል እንመለከታለን። ይህንን የተስፋ ቃል በአብርሃም ብቻ አላቆመውም እግዚአብሔር፣ ለይስሐቅም ደገመው፣ ለያዕቆብም ደገመው። አሁን ስብከቱን እግዚአብሔር እየቀጠለ ነው። የተስፋውን ቃል በተደጋጋሚ እየቀጠለው እየተናገረው እዛ ጋር ያቆመ እንዳይሆን እየቀጠለ መጣ እና በአብርሃም ወይም በዘመነ አበው አባቶቻችን እና አብርሃም እና ይስሐቅ እና ያዕቆብ ሲመለከቱት የነበረ ወይም ደግሞ ሲሰሙት የነበረ ተስፋ ነበር። ስለዚህ የሰው ልጅ በተስፋ ውስጥ ሊድን እንዳለው ያሰበ እንዲኖር አድርገውታል ማለት ነው። ወደ ሙሴ ስንመጣ ቀጥሎ ከዘመነ አበው ቀጥሎ ያለው ሙሴ ስለነበረ ሙሴ የሚገርመው ነገር በተስፋ ቃል ህዝቡን በተስፋ ቃል ያኖረ ሰው ነው። ነቢየ ያነስለክሙ ማህዊክሙ ዘከማየ ወሎቱ ስምዕወ ኩሎ ዘይቤለክሙ፣ እንደኔ ያለ ነቢይ ያስነሳላችኋል ብሎ የተስፋ ቃል ሲሰጣቸው የሚቤዣቸው ያ ህዝብ እኮ የተቤዥ ህዝብ ነው፣ ከግብፅ ባርነት ማለት ነው። ግን ሌላ ተቤዥ ያስፈልጋቸዋል። ያ ህዝብ ሌላ ድነት ያስፈልገዋል፣ ሌላ ነገር ያስፈልገዋል። ያንን የተስፋ ቃል ሲነግራቸው ነበር። ከዛ በኋላስ እግዚአብሔር ከሙሴ በኋላ አቆመ ወይ ብለን ስንል አሁንም አላቆመም እግዚአብሔር። አንድ ሁለቶችን ልናገር። ነቢዩ ኢሳያስ ቅድመ ልደተ ክርስቶስ 700 ዓመተ ዓለም ላይ ሆኖ አንድ ጩኸት ጮኸ። ምን የሚል ጩኸት ነው? እሱ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል፣ እግዚአብሔር ከኛ ጋር። ይህም አንድ የተስፋ ቃል ነው። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድ በጽድቅ ያጸናው እና ይደግፈው ዘንድ በዳዊት ዙፋን እና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም። የእግዚአብሔር ቅናት ይህንን ያደርጋል። ይህንና ትልቅ የተስፋ ቃል ሲነገር እንመለከታለን። ኢሳይያስ ምዕራፍ 9 ቁጥር 1 እስከ 2 ምን ይላል? የአሕዛብ ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገርና ጥላ ለተቀመጡት ብርሃን
ወጣላቸው ይላል። ይሄ ትንቢት ነበር፣ ተስፋ ቃል ነበር የነበረው። እና እግዚአብሔር በዛ ውድቀት ውስጥ የተስፋ ቃል ሲሰጥ በየጊዜው እግዚአብሔር የተስፋ ቃሉን ምን ሲል ሲሰብክ ሲያስተዋውቅ ነው የኖረው። እና የሰው ልጅ በተስፋ ነው አብዛኛውን ዘመኑን ያሳለፈው ለማለት ፈልጌ ነው። እያየ ነው እንደመጣ ነው። እግዚአብሔር ፍርድ ብቻ ፈርዶ አይደለም አዳም ይቶ ከፍርዱም ጋር ተስፋ ሰጥቶታል። እንደተጠቀሰው ዘፍጥረት 3:15 ላይ በሴቲቱ ዘርና በእባቡ መካከል የሚደረገውን ነገር የሚያሳየን ለአዳም የተሰጠውን ተስፋ ነው። የእባቡን ራስ የሚቀጠቅጥበት ዘር ከአዳም እንደሚወጣ የሚያሳይ ተስፋ ነው። እና ይሄንን ተስፋውን እግዚአብሔር ለአዳም ብቻ ተናግሮት ዝም ብሎ ዘመኑ ሲደርስ ይፈጸመው አይደለም። የተሰጠውን ተስፋ በትውልዶች መካከል እያደሰው ለትውልዶች እያስታወሰ ሰዎች ይሄንን ነገር በተስፋ እንድንጠብቀው ሲያደርግ ነው የኖረው። ከዚህ የተነሳ ነው እንደገና ኪዳን ከአብርሃም ጋር ኪዳኑን አድሶ በአብርሃም ዘር በኩል የምድር ነገዶች ሁሉ ምን እንደሚሆኑ እንደሚባረኩ የተናገረው። እና በአብርሃም ኪዳን ውስጥ የምናገኘው አብርሃም በተቀበለው ተስፋ ውስጥ የምናገኘው ትልቅ ነገር ምንድን ነው? የምድር ነገዶች ሁሉ የሚለው ቃል ነው። የምድር ነገዶች ሁሉ መርጌታ ሙሴ እንደገለጸው ወገን የሚለይ አይደለም፣ ዘር የሚለይ አይደለም፣ ጎሳ የሚለይ ነገር አይደለም። የምድር ነገድ ሁሉ የሚባረክበት ተስፋ። ምክንያቱም አዳም ይሄንን ተስፋ ቃል በተቀበለበት ጊዜ መጀመሪያ አዳም የተስፋ ቃሉን ሲቀበል በወገቡ ያለውን ዘር ይዞ ነው ተስፋ የተቀበለው እንጂ ከፊሉን ትቶ ከፊሉን ይዞ አይደለም። ስለዚህ ይሄ ለሰው ሁሉ የሆነ ተስፋ በአዳም መውደቅ የመጣውን ፍርድ የሚያስወግድ በአዳም በኩል የተገኘ ተስፋ ለአብርሃም ሲታደስለት የምድር ነገዶች ሁሉ ይባረካሉ የሚል ትልቅ ቃል ይዘን እናገኛለን። እና እንደተባለው ይሄ ተስፋ ለልጁ ለይስሐቅም አድሶለታል፣ ለያዕቆብም አድሶለት እናገኛለን። ዘፍጥረት 26 ከ1 እስከ 4 ዘፍጥረት 28 ከ10 እስከ 15 ያሉትን ክፍሎች ብናያቸው እንዲሁም ዘጸአት 2:24 ላይ ብንመለከት ለአባታችሁ ለአብርሃም የሰጠሁትን ኪዳን ከእናንተም ጋር አደርጋለሁ ከዘራችሁም ጋር አደርጋለሁ የምድር ነገዶች ሁሉ አሁንም በዘራችሁ ይባረካል የሚል ተስፋ ሰጥቷቸውን እንመለከታለን። እኔ እንደ ተጨማሪ አድርጌ የማየው ዘፍጥረት ምዕራፍ 49 ቁጥር 10 ላይ 12ቱን ልጆቹን ያዕቆብ ወይም እስራኤል ጠርቶ ሲመርቃቸው ለእያንዳንዳቸው ያስተላለፈው ነገር አለ። እንደ ትንቢትም እንደ በረከትም እና ለይሁዳ የተናገረው በረከታዊ ትንቢታዊ ነው፣ ወይም ደግሞ ስልጣን በትረ መንግስት ነው። ቀጥሎ ዳዊትን እናያለን። ይሁዳ ላይ ምን አለው? ይሁዳ ወንድሞቼ አንተን ያመሰግኑሃል፣ እጅህ በጠላቶች ደንደስ ላይ ነው፣ የአባት ልጆች በፊትህ ይሰግዳሉ። ይሁዳ የአንበሳ ደቦል ነው፣ ልጄ ሆይ ከአደን ወጣ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳም አደባ፣ ያስነሳው ዘንድ ማን ይችላል? በትረ መንግስት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል። ገዢ የሆነው እስኪመጣ ድረስ የአሕዛብ መታዘዝም ለእርሱ ይሆናል። ውርንጫውን በወይን ግንድ ያስራል፣ የአህያይቱንም ግልገል በወይን አረግ፣ ልብሱንም በወይን ያጥባል፣ መጎናጸፊያውንም በወይን ይጨምቃል። ይሄ ነገር የይሁዳ አይደለም። ከጥቂት ጊዜ በኋላ ለሚነሱ ለይሁዳ የልጅ ልጆችም አይደለም። ብዙ የቤተ ክርስቲያን ሊቃውንትም ቀደምት አባቶቻችን እንደተናገሩት ይህ በትረ መንግስት ከይሁዳ አይጠፋም የተባለው እግዚአብሔር አምላክ በኋላ ከሱ ለሚወለደው ለዳዊት የሰጠው እንደገና ደግሞ ከዳዊት ደግሞ ለኢየሱስ ክርስቶስ የሰጠው ነው። እመጣበታለሁ። በጣም የሚገርም ክፍል ሆኖ ስላየሁት ነው እንዲያው አስታውሰነው ብንሄድ። ሌላው ቀጥሎ ደግሞ ዘኍልቍ ምዕራፍ 24 ቁጥር 17 ላይ ባላቅ እስራኤልን እንዲረግምለት በለዓምና ብሎ ጠራው። በለዓም ሄደ። ብዙ ሙግት ተፈጥሯል። እኔ አሁን ያንን አልተረግም። በእግዚአብሔርና በበለዓም መካከል ብዙ ነገሮችን እናያለን። ግን ሄደና እርገምልኝ ሲለው አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣
በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል፣ የሞዓብን ማእዘኖች ይመታል፣ የሴትን ልጆች ያጠፋል እያለ ትንቢት ይናገራል። ዋና ቁልፍ ነገሩ ምንድን ነው? አየዋለሁ፣ አሁን ግን አይደለም። ባላቅ መጀመሪያና ሁለተኛው እርግም አለ፣ እስራኤልን እያሳየ ነበር። ይሄን ህዝብ እርገምልኛለሁ ይሄ ሰውዬ ያያቸው ነው የሚባረካቸው፣ አሁን ከማይታዩበት ቦታ ወደዛ ዞር ላርገውና እርገምልኝ ልበለዋል። ወደ ተራራው ጀርባ በዚያ በኩል ወሰደና መስዋዕቱን ሁሉ አቀራረበለትና እርገምልኛለሁ፣ አሁን ከማይታዩበት ቦታ ሆነና አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም አለ። ከያዕቆብ ኮከብ ይወጣል። እና ነቢዩ ማን ነው ይሄ? በለዓም ጠንቋይ ነው፣ ግን በጥንቆላ ሆኖ ትንቢትን የሚናገር ሰው ነው። እዚህ ላይ እየተናገረው ግን እግዚአብሔር ምን ብሎት ነበር? መሄዱን ሂድ፣ ግን እኔ ያልኩህን ብቻ ትናገራለህ ያለው። አሁን ይሄ ሰው በራሱ ወይም ደግሞ ከዚህ በፊት በተለማመደው ንግግር አይደለም ይሄን ቃል የተናገረው፣ እግዚአብሔር ጣልቃ በገባበት ሁኔታ ነው የተናገረው። ቀጥሎ በመዝሙራት ውስጥ ትንቢቶችን እንመለከታለን። ትንቢቶቹ በመዝሙር እግዚአብሔር ምን አለው ዳዊትን? አንተ ልጄ ነህ ያለው። እኔ ዛሬ ወለድሁህ፣ ለምን አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጥሃለሁ፣ በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪቃዎች ትቀጠቅጣቸዋለህ እያለ በቀጥታ ከዳዊት ጋር ነው ይህንን ነገር የምናየው። ግን በዳዊት ቀረበው ይሄ ነገር። እግዚአብሔር መቼም ከሙሴ ጋርም ሲነጋገር አሻግሩ የሚየው ሌላ ነገር አለ። ከሴቲቱ ጋር ሲነጋገር አሻግሩ የሚየው ሌላ ነገር አለ። ሁልጊዜ ከባሪያዎቹ ጀርባ ወይም ደግሞ ከሚያነጋገራቸው ሰዎች ጀርባ እግዚአብሔር አንድ ነገር አይቶ ነው የሚናገረው። ሌላው በዚህ ውድቀት ውስጥ አባቶቻችን ያዩት የነበረው አሻግረው ነው። ለምሳሌ ነቢዩ ኢሳይያስ ይህን ውድቀት ይሄ ውድቀት እንደሚወገድ ኢሳይያስ ምዕራፍ 53 ላይ ቁልጭ አድርጎ ደዌያችንን ተሸከመ አይደል ያለ። ደዌያችንን ተሸክሞ ስብከት ይሰብክ ነበር። ለህዝቡ ማን እንደሆነ ባይታወቅም ገና ለሚመጣው የሆነ ተስፋ እንዳለ ከዛ ኃጢያት ሰው የሰው ልጅ ከወደቀበት ኃጢያት ነፃ እንደሚወጣ ነብዩ ኢሳይያስ ይሰብክ ነበር። አሁን እዚህ ላይ ሆነን ስንመለከተው ተስፋው ስለተፈጸመልን ነው። ግን እዛ ላይ ሆነን አሁንም ውድቀት ላይ ሆነን እያየነው ስለሆነ ውድቀት ላይ ሆነው ብዙ ጊዜ እግዚአብሔር በነቢያቶቹ አማካኝነት ተስፋውን ይሰብክ ነበር ለማትፈልገ ነው። ለምሳሌ ላንበው ኢሳይያስ 53 ከቁጥር 1 ጀምሬ ላንበው። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማምም ሰው ደዌንም የሚያውቅ ሰው ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበር ነው። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ። በእርሱ ቁስል እኛ ተፈወስ። ይበቃኛል እዚህ ድረስ። ይህ ስብከት የተሰበከው በውድቀት መካከል ነው። በውድቀት ዘመን፣ ኃጢአት ባለበት ዘመን፣ ድህነት ባልተፈጸመበት ዘመን ይህ ድህነት እንደሚሆን ግን ይህ የተስፋ ቃል ሲሰበክ ነበረ። እዚህ ኢሳይያስ 40 ላይ አሁንም ይኸው ከተስፋው ቃል ጋር ተያይዞ የሚነገር ኢሳይያስ 40 ቁጥር 3 ላይ የአዋጅ ነጋሪ ቃል ይልና የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ሰርጓጉጡ ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል። ስጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና። ይሄ ተስፋ ነው። ስጋ ለባሹ ሁሉ እስራኤል ሁሉ አይልም፣ እስራኤል ብቻ አይልም፣ ስጋ ለባሽ ሁሉ ያየዋል። ይህን ወደፊት ስለምንመጣበት ተስፋው ዘመን ላይ እዛ ማን ነው ውድቀት ዘመን ላይ ይህ የተስፋ ቃል ይህ የተስፋ ስብከት ነበረ ማለት የእግዚአብሔር ሰዎች ያጽናናቸዋል። ይሄ እንደው ዳዊት ሲመለከት እንደዚህ አለ፣ ይቤሎ እግዚ ለእግዚእየ ያያል። ይሄ ነበር የሚያጽናናቸው። ጌታ ጌታዬን ይለዋል። ወደፊት የሚሆነውን ነገር ነበር የሚመለከተው። ይሰብኩ ነበረ ተስፋውን
አባቶቻችን ከእግዚአብሔር እየተቀበሉ ለህዝቡ ያስተዋሉ። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ልጆች ሆይ አስቀድሞ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ይሁንላችሁ። ይህ የአማራ ወንጌል ዘኢትዮጵያ መንፈሳዊ ማህበር የክርስቶስ የክብር ወንጌል ለሁሉ የሚዳረስ ዘንድ ከምን ጊዜውም በበለጠ ሁኔታ ዘርፈ ብዙ ሥራውን ሕጋዊ ፈቃድ አግኝቶ እየተንቀሳቀሰ ይገኛል። ይህ የከበረ አገልግሎት ዘር፣ ጎሳ፣ ነገድና ጾታ ሳይለይ ለሰላም ከቆሙ ወገኖች ጋር በመተባበር ሰዎች ሁሉ የወንጌልን እውነት ሰምተው የዘላለም ሕይወት እንዲያገኙ ቀን ተሌት ይተጋል። እንደ ወትሯችን ዛሬም ለሕዝቡ ሁሉ የሚሆን ይህን ታላቅ መልእክት በማስተላለፋችን እጅግ ታላቅ ደስታ ይሰማናል። የሰው ዘር እንዴት ባለ ታላቅነትና ክብር እንደተፈጠረ፣ ያን ታላቅ ክብርን በማን እንዳጣ፣ ክብራችንን ያሳጣን የጠላት ራስን በማን እንደተቀጠቀጠ፣ የሰው ልጅም ወደ ክብሩ እንዴት እንደተመለሰ በዚህ ቢሲዲ በግልጥ ተመልክታችኋል። ስለዚህ ክርስቲያን የሆን ሁላችንም ልዩነቶቻችንን እያጠበብን አንድ የሚያደርገንን የወንጌል ቃል በመቀበልና በመስበክ በእርሱም በመኖር የዲያብሎስን ሥራ በጋራ እንድናፈርስ ጥሪያችንን እናስተላልፋለን። ሐመረ ወንጌል ዘኢትዮጵያ መንፈሳዊ ማህበር ቀጣዩን ሥራችንን በቅርብ ቀን ይጠብቁ። አዲስ የትምህርት ቢሲዲ በገበያ ላይ ዋለ። በአይነቱ የመጀመሪያ የሆነው ይህ የትምህርት ቢሲዲ ታቦታችን በሚል ስያሜ በመምህር ገነነ ጣሰው የተዘጋጀ ሲሆን በውስጡ በሶሎሞን ዘመነ መንግሥት ወደ ኢትዮጵያ መጥቷል ስለሚባለው የሙሴ ታቦት በሰፊው ያነሳል። ለመሆኑ የሙሴ ታቦት በሶሎሞን ዘመን ወደ ኢትዮጵያ መጥቷል ወይስ አልመጣም? መጽሐፍ ቅዱስስ ምን ይላል? ሁሉንም መረጃ ከቢሲዲው ያገኙታል። ቢሲዲውን ከየመዝሙር ቤቶች እና ከየመጻሕፍት መደብሮች ያገኙታል። Yeah.